دبابة يبالل هاي أسرارات لي تنقلاتين دنقتني تعلمكت أنا ودا هند أجر هيد كوني أراد تورملو زا أوبريشن تدرجي مت أهود أمت لي مالتنا أهم تامي لأن دامت ميو مداني تيجي ودا زي مت أه أباك بمكابي تور زي مت شيء أقوله لي نبرسو مت أمن مد مد كامنو مرامة دارتشلم مداني تو شبع درجي عند بتيني أزي بك እግዚአብሔር በእውነት በዛ ላይ ደሞ ልጅ አንድ ልጅ ነው ያለኝ እሱም ያይምሩ በሽተኛ ነው ባለቤቴ እንግላዊ ነበር ወደ ጌታ ሄዷል ጌታ ሆይ ምን ይሻለኛል በቃ ሽንቴ በዳይፐር ነው በቃ እርርብ ያለቀስኩ አንድ ቀለሊት እዛ ሆስፒታል ይያለው ማለት ነው ህንድ ሀገር ጌታ ሆይ ማንን አይተህልኝ ነው ከዚህ በኋላ ሁለተኛ በጠራው የማይሰማ ልጅ ነው ያለኝ እንዴት ነው መሆነ 34 አመት ልጅ ልጅ ያላችሁ ወቁት አንድ አመት ዩኒቨርሲቲ ተምሮ ከዛ በኋላ ነው ሞሮታማ ወደ 25 አመት ያን ሁሉ መከራ ብዙ መከራዎች በህይወት ያልፈዋል እግዚአብሔር ግን መልካም አምላክ ነው የጻድቃን መከራቸው ብዙ ነው እግዚአብሔር ግን ከሁሉ ያድናቸዋል ይላል እግዚአብሔር ቃል እግዚአብሔርን በእውነት አይቅለልባችሁ ጌታ መልካም አምላክ ነው በመከራችሁ ሁሉ እግዚአብሔር ውደዱት እግዚአብሔር ያሳልፋል እግዚአብሔር ይሰራችኋል በመከራችሁ ውስጥ እኔ ይሄንን ያየሁት እዛ ሆኜ ብዙ መከራዎችን አሳን ሳምንት በሙሉ በላይ ኦክሲጅን ነበር ያለሁት ሰው ነው የሚያጣኝ ሰው ነው የሚያወርደኝ ታናሽ ወንድሜ ነው ይዞኝ ሄደው ማንንም ካጠገቤ የለም ከጌታ ጋራ ወንድሜ ነበር ያለው አንድ ለሊት እርር ይያለቀስኩ ጌታ ሆይ ከዚህ በኋላ ሄጄ ማን ነው ሺ የሚያጣኝ የሚያወርደኝ ማን ነው ማንን አየህልኝ ብዬ ድብን ብዬ ተኛው በቃ እንቅልፍ ያዘኝ ማለት ነው ልክ 10 ሰዓት ላይ ሲሆን የሆነ ድንጋይ በዚህ ፓራላይዝ መሆንኩበት በኩል ጫን አድርጎ እንደዚህ አዘኝ የሆነ ነገር ምንድነው አነሳው ስል ምንም እንብያለኝ እንዴ ምንድነው ይሄ ነገር ብዬ በቃ ከበዛው እንትን ስል የተወሰነ ከሃዴቃ በኋላ ያ ነገር ብድግ ብሎ ሄደ ለካይ ጌታ እጅ ነው ወገኖቼ እንደ ውሃ የሚወርደው እንትን አንድ ዳይፐር ውሃ ለካው ይሄ ዞሮ እንደዚህ ሆኗል ልጄ እግሬ እንደዚህ ዞሯል ምንም አይቆምም በቃ እንደዚህ እንደዚህ ነው የሚሆነው ምንም በቃ ኢየሱስ ብዬ 10 ሰዓት ላይ ጾሁ እንደም የተነሳና ሲያኝ እግሬ ዞሯል ሽንት የሚባል አልፈሰሰም እግሬ በቀጥታ ነው ያለው ጌታ ኡ ብዬ ስጮህ ሐኪሞች ሁሉ እየተራራጡ ሲመጡ ይሄ ሚራክል ነው ምንድነው እሱ የሆነችው ምንድነው እንደዚህ አስተካከላት ጌታ እኮ ነው ደስ አለው ከዚህ በላይ ለጌታ ክብር ለልታ ጮህት ይከባል ለኢየሱስ እንን ሊያደረገው ጌታ ወገኖቼ እግዚአብሔር ነገር አይቀለልባችሁ አባ ጸልይልኝ እዚህ ልጄ በጉድ ነው የሚፈልገኝ እንደዚህ ስቃይ ውስጥ ሆኜ እንዴት ልውጣ እንዴት ልራመድ ሰራተኛ ነው ምግብ የሚያቀርብልኝ ሊገለኝ ነው የሚፈልገው እንዴት ልቻል እኔ እንደዚህ ነኝ መዳኔ ሶስት ፍጹም ሽባ ነው የሚያደርገኝ አባ ጸልይልኝ እዚህ ትዚህ እንደሆን መጋቢት ላይ ልጅሽ ሊገልሽ ይፈልጋል ተጠንቀቂ አልከኝ በቃ ጌታ ሆይ እኔ አሁን ልጄ ይሄ በሰበሰ ብላችሁ ነቅላችሁ ትጥላላችሁ አትጥሉም ታስተማማላችሁ ስለዚህ ልጄን ምን ላድርገው ይሄን በሽተኛ ልጅ እንደዚህ ይዤ ጌታ ሆይ አንተናልኝ እኔ አመሰግናለሁ አሁን በዚህ ሁኔታ ሆኜ ልጄ እንደዚህ ቢሆን አንድ ቀን ይነጋል ይሄ ጨለማ ይነጋል ጌታ ሆይ እኔ አምናለሁ ጌታ ሆይ በቃ አባ ጸልይልኝ ሂጂ ጥንቃቄ አድርጊ እኔ ገስታው ስግብ ያለኝ አልቻልኩም ከዛ በኋላ ልጄ እየታመመ እየታመመ ሄደ በቃ በኋላ ይሄ እጁ ጣቱ ሊቆረጥ በእንትን ቀለበት እዚህ ውስጥ ከቶ በቃ ቁረጡና ጣሏል ዶክተሩ እግሯ ላይ ወድቄ ዶክተሩ እባክሽ እኔም ታማሚ ነኝ እንዴት አደርጋለሁ ይሄን ህፃን ልጅ ይሄንን ትልቅ ልጅ ምን ላድርገው ብዬ እነት አንድ ወር ሙሉ እየተደፋ ሆስፒታል ሪፈራል እየተሰቃየሁ ያለቀሱ ያን ልጅ አስተማሚ እግዚአብሔር በእውነት ለጌታ ክብር ለልታ ከዚህ በላይ ስጡት እስቲ አባ አላስታውሱም እንጂ እንደዚህ ያሉኝ ነበር አንተ እሷች እዛ ቁጭ ብለው አክም ቤት አክም ሄዶ ከውጭ ሀገር ህንድ ሀገር ታክሞ ብራቸውን ከ800,000 በላይ ብር ጨርሰው ኦፕራሲዮን ሆኖ ጸጉራቸውን በሻሽ ነበር ከድነው የመጡት በእግዚአብሔር መንፈስ ህርክና ሻሽዋን በህዝቡ ፊት እሷን ሳይገለግላት ተዘምላችሁ ሰዎች አላችሁ በያምናለሁ ኢየሱስ ጌታ ነው በድጋረክና ጸለክላት አትሞችም የሚፈልግሽ ልጅሽ ይፈልግሻልና በልጅሽ እጅ ማትሞችም አንቺም አትሞችም ከዚች ሰዓትና ደቂቃ ጀምሮ ተፈውሰሻል አልከው ኤው እንቅልፈን በሰላም እየተኛው ነው ተፈውሻለሁኝ ጌታን አመሰግኑልኝ ትላለች ከዚህ በላይ ለጌታ ክብር ይገባዋል ኢየሱስ ጌታ ነው አ
አሁን መላጣ የሆነ ጸጉሬ በሙሉ አፍ እንደዚህ ሆኖ ጸጉሬ በቅሎ ታያታላችሁ። አሁን ወደ ሁለት ወር አለፈኝ አገልግሎት ጀምሬያለሁ። 50 አመት በላይ ኳየር አገልግ ለጌታ ከዚህ በላይ ክብር ይገባዋል። ሲ ኮይነም እንልሽ ለዛ ኮየር ነው መዘምሪው? አዎ ወደ 50 አመት ኳየር ታቁ እንደሆነ ህይወት ብርሃን እናቶች ኳየር ሆ ያሉ ወጡ የሚል ዝማሬ ምን ዘምረውኛ እስቲ ትንሽ አንድ ዘምርስ ይበክሽ ሆ ያሉ ወጡ በመስካና ዘመቱ ያሪኮ ወደቀ ሰፈሩ ተመታ እልልታው ቀለጠ ድል እግዚአብሔር ሆነ ሆ ያሉ ወጡ በመስጋና ዘመቱ ያሪኮ ወደቀ ሰፈሩ ተመታ እልልታው ቀለጠ ድል እስራኤል ሆነ ያሪኮ ወድቋል ወገኖቼ ያሪኳችሁ ወድቋል በዚህ ሰዓት እኔ ያሪኮ እንደወደቀ እናንተም ያሪኮ ይውደቅ ሃሌሉያ አሜን በጣም እነምልሽ በጣም ደስ ብሎኛል በእውነት አሜን አሁን እንደ እንደሚያምርብሽ በጣም ቆንጆ ነሽ መጎሳለሽ ጸጉርሽ ያምራል አሜን ጌታ ካንቺ ጋር ነው አሜን እንኳን ጌታ ረዳሽ አሜን ማይቢ በእንደዚህ እድሜ ላይ እንደዛ የተመሙ ሰዎች ተስፋ አድርጉምና ልክ እንዳንቺ ታሙላሉ ሰዎች የምትዩ ጉዳይ ካለሽ ይገርማችኋል እዛው ሆኜ ማለት ነው ህንድ ሀገር ልክ ተፈውሼ ካጠገቤ ነው ሬሳ የሚነሳው ማለት ነው አንቺ ምን አይነት አምላክ ነው የምታመልከው አለችኝ አንድ ጸዳ ሰራተኛ እን በቃ በዘመኔ ሁሉ ጌታን ነው ማቀው ከኔ በታች ሰባት ጌታን ማቀው እንደምናቶችን ጌታ አሶረሰኝ አባቴን አሶረሰኝ መጨረሻ ላይ እና ማሚ ባክሽ አንቺን ያዳነሽን ጌታ ጸልይ ይላሉ በሽተኞችን ገስታው ሲመጡ ነበር ጸልይ ነበር እኔና ወንድሜ መጸለይ ጀመርን ከዛ በኋላ ወይ ጉድ ጌታ ሆይ አንተ እድሜ ጨምረህ እንደገና ለሌሎች ልጸልይ ደሞ እድሜ ሰጠኝ ክብር ላንተ ይሁን ካረከው ምን አደርጋለሁ አልኩ አሁንም በህመም ላይ ያላችሁ ወገኖቼ እግዚአብሔር ይመጣል የማይመጣ በሚመስል መንገድ ድንገት እግዚአብሔር ወደ መቅደሱ ይመጣል እግዚአብሔር የምትጠብቁት ጌታ ድንገት ይመጣል እኔ በእውነት እግዚአብሔርን በህይወቴ በዚህ ሁሉ መከራ ብዙ ሞቶች ብዙ አደጋ ነው በህይወቴ ያለፈው ግን አንድ ቀን ጌታ ሆይ ለምን እንደው በህይወቴ እንዲሞኖ በያርግ ያላቀም ከመስጋና ውጪ ጌታን አማርር ያላቀም ልጄ 25 አመት ያይምሮ ህመምተኛ ነው በጣም ብዙ ስቃይ ውስጥ ነው ያለሁት ግን ጌታ ሆይ ትመጣለህ አንድ ቀን ትመጣለህ ወገኖቼ ጌታን ጠብቁት የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል ድንገት ይመጣል ጌታን ጠብቁት እግዚአብሔር በተለያየ ጥያቄና በሽታ ያላችሁ ወገኖቼ እግዚአብሔር መልካም አምላክ ነው እግዚአብሔር ድንቅ አምላክ ነው በሐዋርያ ሆኖ ጌታ እግዚአብሔር ይሄንን ድንቅ ነገር በህይወቴ ያደረገ እግዚአብሔር ዘመኑን ይባርክ ህይወቱን ይባርክ ወገኖቼ ጌታን ጠብቁት እስከ መጨረሻ ብዙ ተስፋ የሚያስቆርጥ ነገር በህይወታችሁ እንኳን ቢሆን ጌታ ይመጣል ተስፋ አትቁረጡ ይሄንን ነው ማስተላልፈው እኔ እንደዚህ አለች አንድ ቀን ወደዚህ ቸርች መጣው በኔ ላይ ከባድ አዋጅ ነበረኝ ይሄ በሐክም ቤት እጂ ሌላ አዋጅ በኔ ላይ ነገሩ ሄርኒያ የሚባል ከባድ እብጠት ነበር ይሄም ደሞ እንደ እርጉዝ ወደ ተነፋፍቶ ነበር ሐክሞች ሰርጀሪ አንቺን እንዳንሰራ ሶስት በሽታ ባንቺ ላይ አለብሽ ሱካር ደም ግፊት ጮጋራ ይሄ ስላለ አንቺን ሰርጀሪ ልንሰራ አንችልም ደሞ ሰርጀሪ ከሰራን አንቺ ረጅም እድሜ የለሽም ትሞች ያለሽ ብሎ በኔ ላይ ሐክሞች አዋጅ አወጁ ይህንን አዋጅ ሰምቼ ወደ እግዚአብሔር ሰው ጋር መጣው ጌስታውስ ከገባው በኋላ እንደዚህ አለ አየኝ ልጄ ያልኩ እኔ ሊሞት ነው በኔ ላይ ሶስት በሽታ አለብኝ ከዚህ በሽታ እኔ የማመልጥ አይመስለኝም ጸልይልኝ ብዬ እሱ ጋር ተጠጋው ሲጠጋ እንደዚህ አለ ዘይት እጁን ተቀባና አዋጁ ተሻረ አለኝ አዋጁ ምሻሮ መች መሰላችሁ ነገ ሰርጀሪ ይሰራለው ብላ ወስና ነው የገባችው ነገ ሰርጀሪ ይሰራለው ሲል እሱም ደግሞ እንደዛሬው ተሻረ አለ ሐኪም ቤት ሲሄድ እንደዚህ አሉኝ የተደሻል የለም አሉ
ያስጨነቃችሁ ከፊታችሁ የለም በነገና በዛሬ መካከል በልወታችሁ በመውጣታችሁ በጤንነታችሁ የታወጀው ተሻረ